እጅግ በጣም ነው የሚጣፍጠው። ጣር ያለው ሽሽበር አለው፣ ቱም አለው እና ቅመሞች አሉበት። በጣም ነው የሚጣፍጠው ማለት ነው። ሞክሩት እና ሞክሩት ነው የምለው እኔ። በጣም አሪፍ ነው። በአጭር ጊዜ ውስጥ ነው ለውጥ የምታመጡበት የምታገኙበት ማለት ነው። ወዳጆቻችን፣ ተመልካቾቻችን ከልብ ከልብ እናመሰግናለን። ዛሬ ይዘን የቀረብነው ዩጋሌን መቢያውን ነው። እሱም ጥብስ ነው ማለት ነው። በጥብስ መልኩ ተሰርቶ ትንሽዬ ውሃ እየገባበት እየተቁላላ ለብዙ ደቂቃዎችን እንትን ይባላል ማለት ነው። ከዛም ምግቡ የት ሀገር አሰራር ነው ብትሉኝ ትችላላችሁ። እናም የኬንያ ምግብ አሰራር እና አበላል ነው እና ማለት ነው። ወዳጆቻችን እንደምትወዱ ተስፋ እናደርጋለን። አሰላሙአለይኩም ወራህመቱላሂ ወበረካቱ። ወዳጆቼ እንዴት ናቸው? ላይ ሰላም ናቸው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ቀለል ያለች ጥብስ ለመስራት ተዘጋጅተናል ማለት ነው። እዚህ ጋር እንደምታዩት ቶማቶ አለ፣ እዚህ ጋር እንደምታዩት ቶም አለ፣ እዚህ ጋር እንደምታዩት ቀይ ሽንኩርት በረጃጅሙ የተከተፈ አለ፣ እንዲሁም ስጋ የተዘጋጀ አለ ማለት ነው። የሚጣፍጥና አሪፍ እንደሚሆን ተስፋ እናደርጋለን። ተመልካቾቻችን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ።